ተመልካቾቻችን ሰበር ዜና አለን። ጠቅላይ ሚኒስትር አብይ አህመድ ከሕዝባዊ ወያኔ ሓርነት ትግራይ ሕወሐት ጋር ጦርነት መጀመሩን ማምሻውን ይፋ አደረጉ። ሕዝባዊ ወያኔ ሓርነት ትግራይ ሕወሐት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል ብለዋል ጠቅላይ ሚኒስትሩ በማብራሪ ገጻቸው ባስተላለፉት መልእክት። ሰሜን ዕዝንም ለመዝረፍ ሙከራ አድርጓል። የሠራዊት ከ20 ዓመታት በላይ የትግራይን ሕዝብ ሲጠብቅ የቆየ ሠራዊት ነው ብለዋል ጠቅላይ ሚኒስትሩ። በቦታው የሚገኘውም የትግራይን ሕዝብ ከጥቃት ለመከላከል ነው። ሕወሐት ግን እንደ ባዕድና እንደ ወራሪ ሀገር ሠራዊት ቆጥሮ የመከላከያ ሠራዊቱን ለመምታትና ለመዝረፍ ተነሥቷል። በዳልሻሕ በኩልም ጦርነት ከፍቷል ነው ያሉት ጠቅላይ ሚኒስትሩ። መንግሥት የትግራይ ሕዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትእግሥቱ ጫፍ ደርሶ ታግሷል። ጦርነት የሚቀረው ግን በአንድ ወገን ፍላጎት ብቻ አይደለም ሲሉ ነው ያስታወቁት። የመከላከያ ሠራዊታችን በኮማንድ ፖስት እየተመራ ሀገሩን ለማዳን ተልኮን እንዲወጣ ትዕዛዝ መሰጠቱንም ጠቅላይ ሚኒስትሩ አስታውቋል። ቀዩን መስመር የመጨረሻው ነጥብ ታልፏል። ሀገርና ሕዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ነው ሲሉ ጠቅሰዋል። የኢትዮጵያ ሕዝብ ነገሮችን በሰከነ መንፈስ እንዲከታተል በየአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሠራዊታችን ጎን እንዲቆም ጥሪ አቀርባለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ማምሻውን የሰጡትን መግለጫ ሙሉን ቃል አንብዋለሁ። ሕዝባዊ ወያኔ ሓርነት ትግራይ በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን ዕዝንም ለመዝረፍ ሙከራ አድርጓል። የሠራዊት ከ20 ዓመታት በላይ የትግራይን ሕዝብ ሲጠብቅ የቆየ ሠራዊት ነው። በቦታው የሚገኘውም የትግራይን ሕዝብ ከጥቃት ለመከላከል ነው። ሕወሐት ግን እንደ ባዕድና እንደ ወራሪ ሀገር ሠራዊት ቆጥሮ የመከላከያ ሠራዊቱን ለመምታትና ለመዝረፍ ተነስቷል። በዳልሻሕ በኩልም ጦርነት ከፍቷል። መንግሥት የትግራይን ሕዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትእግሥቱ ጫፍ ድረስ ታግሷል። ጦርነት የሚቀረው ግን በአንድ ወገን ፍላጎት ብቻ አይደለም። የመከላከያ ሠራዊታችን በኮማንድ ፖስት እየተመራ አገሩን የማዳን ተልኮን እንዲወጣ ትዕዛዝ ተሰጥቶታል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ሕዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ሆኗል። የኢትዮጵያ ሕዝብ ነገሮችን በሰከነ መንፈስ እንዲከታተል በየአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሠራዊታችን ጎን እንዲቆም ጥሪ አቀርባለሁ ጠቅላይ ሚኒስትር አብይ አህመድ። ተመልካቾቻችን ጠቅላይ ሚኒስትር አብይ አህመድ ማምሻውን ያስተላለፉትን መልእክት በተመለከተም በተለያዩ አካባቢዎች ኢሳት ስልክ በመደወል ለማጣራት ሞክሯል። በሶሮቃ አካባቢ የትግራይ ልዩ ኃይል በመከላከያ ሠራዊት ካምፕ ላይ ተኩስ መክፈቱንና አጸፋ መሰጠቱን ለማወቅ ተችሏል። ኢሳት ከሶሮቃ አንድ ነዋሪን አነጋግሮ እንዳረጋግጠው በኢትዮጵያ ሰዓት አቆጣጠር ከሌሊቱ 6 ሰዓት አንስቶ ለአንድ ሰዓት የዘለቀ የከፍተኛ ተኩስ ልውውጥ እንደነበረም ለማረጋገጥ ተችሏል። ጠቅላይ ሚኒስትር አብይ አህመድ ማምሻውን እንዳስታወቁት ከሆነ ሕዝባዊ ወያኔ ሓርነት ትግራይ የፈጸመውን ትንኮሳ አጸፋ ለመስጠት መከላከያ ሠራዊቱ እርምጃ ወስዷል።